የአምልኮ መጽሐፍ ቅዱሳዊ መሰረቶች የምትላቸው ነጥቦች እስቲ ባጭር ባጭሩ ወንድማችን ደሜ ሚሽነሪ በነገራችን ላይ ወንድማችን ደመቀ ዳንኤል ያልነገረው ነገር አለ ዛምቢያ ለሁለት አመት የቃልህት ሚሽነሪ ሆኖ ከዚህ ጽፈት ቤት ተልኮ አጥቢያ እዛ ተክሉ በጣም ብዙ ህዝቦችን አገልግሎ አሁንም ተመልሶ ለመሄድ በዝግጅት ላይ ነው ያለው እንግዲህ መጥቶ እዚህ ትንሽ በተፈጠረ ክፍተት ቆይታ ላይ ነው ያለው ግን እዛ የሚጠብቀው ህዝብ አለ ውስጡ የሞላ ነገር አለ ትክክለኛ ሚሽነሪ ነው እኔ እንዳየሁት ደግሞ ውስጡ የሚያካፍለው ነገር በእውነት በልታችሁ መጠግቡት ነገር አይደለም ሰሞኑን ከኔ ጋር ቤት አብረን ያሳለፍ ነው እና በጣም ትልቅ ነገር ነው የተማርኩት እግዚአብሔር ይባርከው በዚህ አጋጣሚ በህይወት ቴሌቪዥንም ስም ይባርከው ደስ ይለኛል እግዚአብሔር ደግሞ ረቱ እንደ እግዚአብሔር ፈቃድ በጊዜው ወደ ዛምቢያ ይመለሳል ሚሽነሪ ሆኖ እዛው ከቤተሰቡ ጋራ እስከዛ ድረስ ግን በነገር ሁሉ እንግዲህ ከጎኑ እንድትቆሙ በዚህ አጋጣሚ ጥሪና አቀርባለሁ በሚሽነሪ አገልግሎት በቃልዮት ላይ ያለ ብዙ ቻሌንጅ አለ ያንን አሁን ማንሳት አልፈልግም ታቁታላችሁ እንግዲህ ቃልዮት የምትታወቅበት ትልቅም አገልግሎት ነው ሚሽን በኋላ ላይ ሚሽንና ወርሺፕ ራሱም እንደሆነ አገናኝቶ በደንብ የሚያካፍለን ነገር ይኖራል በኢትዮጵያ ቃልዮት ቤተክርስቲያን በተለያዩ አገር አቀፍም ዓለም አቀፍም ሚሽነሪዎች በጸሎትም በገንዘብም ብዙ መደገፍ ያለባቸው ናቸው ለምን የቤተክርስቲያኒቷ ዋና አገልግሎት የምትታወቅበት ወንጌልና ሚሽን ያቃ ዋና መሰረት ያለው አገልግሎት ስለሆነ ግን ብዙ ጣላት ያናውጣልና እዚህ ላይ ጸሎታችሁ እንዳይለያቸው ለደሜ ቤተሰብም ለሌሎችም ሚሽነሪዎች እንድጸልዩ አሳስቤ እስቲ ያምልኩ መጽሐፍ ቅዱሳዊ መሰረቶች ሁሉ ስለ ያቆም ይገቡ ምን ምንድናቸው ሚለውን ነገር ያካፍልናል ጌታ ይባርክህ ረትዬ አመሰግናለሁ ይሄንን የጸሎት ርዕስ ለ ሁሉ ወንድሞቻችን ወገኖቻችን ስለሰጠህልን እና ቅዱሳን ሁሉ ከጸለዩልን የእግዚአብሔር ሚሽን ፍቃደኛ በሆኑ እግዚአብሔር በጠራቸው ሰዎች እንደሚሮጥ እናምናለንና አመሰግናለሁ ይሄንን ስላነሳ ይሄን ሐሳብ ስላነሳ ጌታ ይባርክህ የአምልኮ መሰረታዊ መጽሐፍ ቅዱሳዊ መሰረቶች የምንላቸው የተለያዩ ሰዎች በተለያየ መንገድ ሊያቀርቡት ይችላሉ እኔ ግን አንድ ስድስት መሰረታዊ መሰረቶች አሉት ብዬ ነው ማምነው የመጀመሪያው የአምልኮ መሰረት አምልኳችን እግዚአብሔርን ማዕከል ያደረገ መሆን አለበት አምልኮ ለእግዚአብሔር ነው ስለ እግዚአብሔር ነው about him ባለፎ ስልጣና ላይ it's about him it's about you about him it's all about him yeah ስለዚህ የመጀመሪያው የአምልኮ መሰረት ማንንም ያምልክ ከህፃን እስከ ሽማግሌ ዋው ያምልኮ ትኩረት አቅጣጫው ወደ እግዚአብሔር ነው አምልኮ ለኛ አይደለም ለእግዚአብሔር ነው ሁለተኛው የአምልኮ መሰረት አምልኮ ክርስቶስን ማዕከል ያደረገ ነው አምልኮ ክርስቶስን ማዕከል ያደረገ ነው በክርስቶስ ማንነት ላይ የመስቀል ስራው ላይ ሞቱ ላይ ትንሳኤው ላይ እርገቱ ላይ ዳግም ምጽአቱ ላይ ያተኮረ ክርስቶስን በተለይ የአዲስ ኪዳን አምልኮ ክርስቶስ ላይ ካላተኮረ መጽሐፍ አዲስ ኪዳናዊ አምልኮ አይሆን ሁለተኛው እሱ ሶስተኛው ያምልኮ መሰረት አምልኳችን የእግዚአብሔር ቃል ላይ መቆም አለበት መጽሐፍ ቅዱሳዊ መሰረት መያዝ አለበት ስለዚህ ነው እኮ አሁን ወርሺፕ ትሬኒንግ ፓስተሮች መውሰድ አለባቸው ምን ነው ፓስተሮች ወንጌላውያን ማንኛውም አገልጋይ ቤተክርስቲያን የሚመሩ ሰዎች ቤተክርስቲያን ውስጥ ያለው ያምልኮ አገልግሎቱ አፈጻጸሙ ይሄንን የምናምነው የምንሰብከው የምናስተምረው አምልኳችን መጽሐፍ ቅዱሳዊ መሰረት እንዲይዝ ባይብል ቤዝድ መሆን አለበት ስክሪፕቸራል ስክሪፕቸር ቤዝድ መሆን አለበት መጽሐፍ ቅዱስ የእግዚአብሔርን ቃል መሰረት ካላደረገ አምልኮ ታቃለም ሊሆን እንደምችል የእግዚአብሔር ቃል ላይ መሰረት ያላደረገ አምልኮ ማንኛውንም ነገር ሊነካ ስለሚችል ያ ደሞ ጣውት ይሆናል እዚህ ትልቅ ጥንቃቄ ማድረግ ያለብን አምልኳችን መጽሐፍ ቅዱሳዊ መሰረት ላይ መቆሙን አገልግሎቶች ሙሉ ይሄንን ማረጋገጥ አለባቸው አራተኛው ያምልኮ መሰረት ብዬ እኔ የማነሳው ያምልኮ አንዱ
የወንጌልን መልእክት የሚያስተላልፍ መሆን አለበት። እግዚአብሔር ከሰዎች ጋር ያለው ህብረት ያ የነበረው ህብረት በኃጢአት ምክንያት መበላሸቱን ያን የተቋረጠውን የተበላሸውን ህብረት ለማደስ እግዚአብሔር የሰራው ሥራ ልጁን ክርስቶስን መላኩ ልጁ ክርስቶስ ደግሞ መስቀል ላይ ሞቶ የከፈለው መስዋዕትነት የቤዛነት ሥራው እና የወንጌል መልእክት ሰዎች በንስሐ እንዲመለሱ ኦኬ ወደ ኋላ ይተመለሱ በንስሐ እንዲመለሱ የመዳን እርግጠኝነት ያላገኙ ሰዎች ደግሞ እርግጠኛ እንዲሆኑ የወንጌል መልእክትን መያዝ መቻል አለበት። አንድ አዲስ ሰው መጥቶ ይሄ በአምልኳችን ውስጥ በፕሮግራም ውስጥ ተካፍሎ ይሄን መልእክት ይዞ ይላል። አምስተኛው የአምልኮ መሰረት ብለን የምናነሳው አምልኮ መድረክ ላይ የሚያገለግሉ አገልጋዮች የነሱ ብቻ አይደለም ወይ የዘማሪው የፕሮግራም መሪው ወይም የሶሎው ወይ ኳየሩ የነሱ አይደለም ሙሉውን ጉባኤ የሚያሳትፍ መሆን አለበት። ሁሉንም አማኝ እንዲያሳትፍ እንዲያካትት መደረግ አለበት። የሆነ ሰው የሚሰጠው የሆነ ሰው የሚቀበለው ሳይሆን ሁሉም ሰው የሚሰጠው ሁሉም ሰው የሚቀበለው የሚሳተፍበት መሆን አለበት አምልኮ። እና የመጨረሻው በጣም የሚገርምህ ያምልኮ መሰረት ምንድነው መሰለ ታላቁን ተልእኮ የሚያሳካ መሆን አለበት። ታላቁ ተልእኮ እንደምታውቀው የማቴዎስ ወንጌል ምዕራፍ 28 አምልኮ እግዚአብሔርን ማላቅና ማተለቅ ነው። ወደዚህ እግዚአብሔርን ወደ እግዚአብሔር ለትልቁ አምላክ ወደ እግዚአብሔር ደግሞ ሰዎችን ማሳደግ ነው። ደቀ መዝሙር ማድረግ ነው። ስለዚህ እነዚህ በእነዚህ በስድስት ዋና ዋና ፋውንዴሽን ላይ ነው እኔ የመጽሐፍ ቅዱስ ያምልኮ መሰረቶች ብዬ የማቀርበው። በጣም ወሳኝ ናቸው። በጣም ወሳኝ ናቸው። ምንም የሚጨምረው ነገር የለም። አቅጣጫዎቹስ ምን ይመስላሉ? ይሄን ለተተና ሰጣለሁ። ያምልኮ አቅጣጫዎች ምን ናቸው? እሺ ራቲ ቴንክ ዩ ስለ አቅጣጫዎቹ ከማውራት በፊት አንድ ጥቅስ ላንብብ። መጽሐፍ ቅዱሳችን በቆላሲያስ 3 ከቁጥር 16 እና 17 ላይ እንደዚህ ይላል፣ እግዚአብሔር ቃል በሙላት ይኖርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩ ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ፣ እግዚአብሔር አብን በርሱ ያመሰገናችሁ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ስለዚህ ይሄ ኔክስት ሌቭል አስተምሮ 3 ያምልኮ ዳይሬክሽኖች አሉ ይላል። በዚህኛው ስክሪፕቸር ላይ ቤዝድ የሚያደርግ ነው። 3 ዳይሬክሽኖች አሉት። የመጀመሪያው ኢንዋርድ ወርሺፕ የምንለው ወይም ደግሞ ወደ ውስጥ የሆነ አምልኮ የምንለው ነው። ሁለተኛው አፕዋርድ የሆነ አምልኮ ለእግዚአብሔር የምናቀርበው አምልኮ ነው። ሶስተኛውና የመጨረሻው አውትዋርድ የሆነ ለሰዎች የምንካፈልበት አምልኮ ነው። ስለዚህ እዚህኛው ጥቅስ ላይ እንደምንመለከተው የመጀመሪያው ምን ይላል? መንፈስ ይሙላባችሁ፣ የእግዚአብሔር ቃል በሙላት ይኑርባችሁ። ስለዚህ መጀመሪያ ውስጥ ላይ ኢንዋርድ ሰው የእግዚአብሔርን ቃል ሲያነብ በሙላት ሲኖርበት ሲጸልይ መንፈስ ቅዱስ ይሞላል። መንፈስ ቅዱስ ይሞላል። የእግዚአብሔር ቃል በሙላት ከውስጥ ከራሳችን ነው የሚጀምረው ማለት ነው። የእግዚአብሔርን ቃል ከማንበብ ከመጸለይ በመንፈስ ቅዱስ ከመሞላት ነው የሚጀምረው ኢንዋርድ የሆነው ወርሺፕ። ሰው ውስጡ ከሞላ የእግዚአብሔር ቃል ከሞላ መንፈስ ቅዱስ ከሞላ የምትጸልይ ከሆነ ወደ እግዚአብሔር ፍሎ ያደርጋል። ሸፍነ ልትከለክለው ሁሉ አትችልም። በእግዚአብሔር ቃል የተሞላ ሰው ለእግዚአብሔር በዝማሬ በአምልኮ በሽብሸባ ለእግዚአብሔር አምልኮን ያቀርባል ማለት ነው አይደል? ስለዚህ አፕዋርድ የሆነውን ለእግዚአብሔር የሆነውን አምልኮ ምንድን ነው የሚለው ስክሪፕቸሩ ጥቅሱ የሚለው የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ ካለ በኋላ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። ስለዚህ እንዳልኩ ኢንዋርድ ሆኖ የእግዚአብሔርን ቃል ማንበቡ መጸለዩ መንፈስ መሞላቱ ወደ ምን ሊድ ያደርገናል? ወደ መዘመር፣ ወደ አምልኮ፣ ወደ እግዚአብሔር፣ ወደ ሆነው አፕዋርድ ወደ ሆነው ወርሺፕ
ሊዲያ ራና ገናል ስለዚህ ይሄ አምልኮ ምን ነው ደሞ ቀደም እንዳልኩ ህይወታችን ነው ብለናል ለራሳችን ምን እናነበው ለራሳችን ምን ጸልዮ ለእግዚአብሔር ምን ዘምሮ ብቻም አይደለም ሌላ ምን ያስፈልገናል ደሞ ለህይወት ለሰው የምንቆረስበት የምንካፈልበት አውትዋርድ ሆነ 17ኛው ቁጥር ላይ እንደተገለጸው ማለት ነው ቁጥር 17 እግዚአብሔር አብን በርሱ ያመሰግናችሁ በቃል ቢሆን ወይንም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ይላል። ስለዚህ የምናደርገውን ነገር በሙሉ የምናደርገውን በየለት ተለት ኑሯችን እኔ መምህር ነኝ ሳስተምር በእግዚአብሔር በኢየሱስ ክርስቶስ ስም ስራዬ በሚያስፈልገው ኢቲክስ ሳስተምር እሱ ራሱ ምንድነው አምልኮ ነው በእኛ እኔም በማየት አዎ እግዚአብሔር ማለት ሰው እኛን ሳይ ክርስቶስን ያያል ስለዚህ እምንካፈልበት የምንሰራበት ህይወት በህይወት የምንኖርበት ነው ሶስተኛው ዳይሬክሽን እዚህ ላይ ደም ይጨመር አዎ ማለት ይሄንን እንደውም እኛ በምሳሌ እናስረዳለን ለሰዎች በደንብ በቀላል መንገድ በግልጽ እንዲገባ ምን እንጠቀማለን መሰለህኛ የሻይ ለማፍላት የምንጠቀመውን ማንቆርቆሪያ እንጠቀማለን ጥሩ ምሳሌ ነው በደንብ ይገልጻዋል ይሄን አሁን ለምሳሌ ሻይ ልናፈላ ነው እንበል ውሃ አለበት ሻይ ልናፈላ ነው አሁን ውሃ አለው ሻይ ለማፍላት ተዘጋጅተናል ይሄንን እዚህ ጠረጴዛ ላይ ባስቀምጠው ከስንት ሰዓት በኋላ ይፈላል ብለን ብንጠብቅ ምድር እስክታልፍ ሚቆይ ከሆነ ሊፈላ አይችልም አይፈላ ምክንያቱም የሚያፈላው እሳት የለም ስለዚህ የመጀመሪያው ምንድነው የሚለው ወደ ውስጥ የሆነ አምልኮ በእግዚአብሔር ቃል በጸሎት በመንፈስ ቅዱስ መሞላት አለበት ያ የእግዚአብሔር ቃል ጸሎት ያ የመንፈስ ቅዱስ ሙላት እንደ እሳት ነው ውስጥህን ይሞላዋል እሳት ላይ አስቀምጠነው ከሆነስ ይፈላል ከዛ በኋላስ ይፈላው ደግሞ የፈላውን አፍነ አስቀምጣውለው ብትል አይሆንም እንፋሎቱ በዚህም ለመውጣት ይታገራል ወደ ውስጥ የሞላ አምልኮ ካለ በእግዚአብሔር ቃል በጸሎት በመንፈስ ቅዱስ ኃይል የሞላ አምልኮ ካለ ውስጥ አታስገድደውም ሰው አትለምነው ባካቹ ተነሱ ባካቹ ዘምሩ ባካቹ አምልኮ አትለው ራሱ ገንፍሎ ፈልቆ ወደ ላይ ይሄዳል አፍነም ልትስቀረው አትችል ነገር ግን እሺ ሁለቱም ሆነ ውስጣችንም ሞላ ሻዩንም አፈላን ተዘጋጀ እንፋሎቱን ይያየን ነው ይሄንን ግን ያፈላነው ልናሸተው ነው አይደለም ምን ልናረገው ነው ልናስቀምጠው ነው አይደለም አንስተ ምን ልናረገው ነው ሼር ልናረግ ልናካፍል የቀዳን እንሰጥ ለሚመለከተው ሁሉ በህይወት በኑሮ ለማግለጽ ነው ስለዚህ አምልኮ ዳይሬክሽኑ አቅጣጫው ምንድነው? አንዱ ወደ ውስጥ ነው። ሁለተኛው ወደ ላይ ነው፣ ወደ እግዚአብሔር ነው። ሶስተኛው ደግሞ ወደ ሰው ለሰዎች ሌሎች ሰዎች የምናካፍለው ነው። እንደዚህ ነው። ዋው! This is very fantastic. እግዚአብሔር የተመሰገነ ይሁን። ይሄ ትልቅ መልእክት ያለው ነገር ነው። Worship and mission. ዋው! ሚሽነሪ ሆኖ በማህከላችን በመገኘቱ በጣም ትልቅ ደስታ እየተሰማኝ ነው። ምክንያቱም የሚለው ነገር አለው እሱ እኔ ትንሽ ነገር ልበልና ሚሽን ያስፈልገው አምልኮ ስለሌለ ነው በትክክለኛ ቃል እሱ ያካፈለኝ ነገር ነውና እነተኛ አምልኮ ሰዎች እንዲያመልኩ ነው ሚሽን ያስፈልገው ለምን በሚሽን ወንጌል እንደርሳለን ሰዎች ይለወጣሉ ደቀ መዝሙር ይሆናሉ ከዛ what is the end እግዚአብሔርን ማክበር የቤተክርስቲያናችንን ራእይ ነው ተልእኮ ይቅርታ ራእይ የእግዚአብሔር ነው ተልእኮ አይታችሁ ከሆነ ለህዝቦች ሁሉ ለኢትዮጵያውያንም ለሌሎችም ወንጌልን በመስበክ ደቀ መዝሙር በማድረግ ቤተክርስቲያንንና ህዝቡን የሚወዱ የቤተክርስቲያን አባላት በማድረግ አዛ በቃ ክርስቶስን ይመስሉ ሰዎችን በማብዛት ጌታን ማክበር ይላል መጨረሻ ጎሉ ምንድነው ማለት ነው መሃል ያለው እንዳለ ይቀመጥና ተልእኳችን እግዚአብሔርን ማክበር ነው ለእግዚአብሔር ክብር የሚሆን ህዝብ ማግኘት ነውና እዚህ ውስጥ ይሄ ሙሉ በሙሉ ለአምልኮ የተዘጋጀ ህዝብ ማግኘት ስለሆነ ሚሽንና ወርሺፕ እስቲ እንዴት ነው የሚገናኙት?
እንደ ከሱ በፊት እንደውም ታቃለህ እኔ ከዚህ ከዝማሬ ከወርሺፕ አገልግሎት ጋር በተገናኘ ባይ ዘ ወይ እኔ ወደ የመጨረሻውን ውሳኔ በክርስቲያን ቤተሰብ ውስጥ ተወልጄ ባድግም መሃል ላይ በደርግ ዘመን ቤተክርስቲያን በተዘጋ ጊዜ ስለሆነ ያደኩትኝ የመጨረሻውን ኮኔክሽን ወደ ህይወቴ ጌታን ለመቀበል የመጨረሻውን ውሳኔ ራሱ የወሰንኩት በመዝሙር ነው እና እንደውም ሁሌ ትዝ ይለኛል ኦፍ ኮርስ ከዲላ ቃል ህይወት ቤተክርስቲያን ተልኮ ወደኛ አካባቢ ወደ መተሃራ የመጣ ወንጌላዊ ገመቹ ይወጣ የሚባል ወንድም ነበር አሁን ከጌታ ጋር ነው ያለው እና እሱ ዘማሪም ነው ደግሞ እግዚአብሔር ቃል በጣም ያስተምራል እና እኔ ያን ጊዜ እሱን እየሰማው ግን አልወሰንኩም ዝማሪውን ወዳለው እግዚአብሔር ቃል ሲያስተምር በጣም ወዳለው ግን ያ ኮኔክሽን ያ ጌታን ማውቀበት ኮኔክሽን አልተፈጠረም ነበር እና አንድ ጊዜ ገር መሃል ኮንፈረንስ ተዘጋጀና ዘማሪ ዝናሽ አጠይቦ ኮንፈረንስ ልታገለግል መጣች እና እሷ ያኔ ዝማሪ ስታቀርብ ነበር እኔ የመጨረሻውን የዲሲዥን ውሳኔ ወሰንኩትና መዝሙር ለኔ ወርሺፕ ለኔ በጣም ከጌታን ያገኘው በመዝሙር ነው ጭምር ነው እና መዝሙር መቼ ምንም ጥያቄ የለው ምን እንደሚያደርግናው ቃልና ከሚሽን ጋር ካገናኘው ኢትስ ሂውጅ እንደው ምን እንደም ይባለው በእንግሊዝኛ ሚሽን ኤግዚስት because worship doesn't anymore አሁን የእግዚአብሔር ተልእኮ ያለው በመላው ዓለም ያሉ ሰዎች ከየነገዱ ከየቋንቋው ከየጎሳው እግዚአብሔርን በሙላት የሚያመልኩ ስለሌሉ ሰዎች ከየነገዱ ከየቋንቋው ከየወገኑ የክርስቶስ አዳኝነት ደርሷቸው እግዚአብሔርን ማምለክ የሚጀምሩ ከሆነ ሚሽን ይቆማል ማለት ነው። ስለዚህ ሚሽንንና ወርሺፕን ልትለየው አትችል ለምሳሌ እግዚአብሔርን አሁን በሳምንት አንድ ቀን አታመልከው ባይዘወይ በብሉይ ኪዳንና በአዲስ ኪዳን መሐከል ያለው የወርሺፕ ልዩነት ምንድነው መጀመሪያ አንድነቱ እዛም እዚህም የሚመለከው እግዚአብሔር ነው እዛም እዚህም ደግሞ የሚያመልከው ህዝቡ ነው ልዩነቱ ግን ምንድነው በብሉይ ኪዳን እግዚአብሔርን ለማምለክ የተመረጠ ቀን አለ እግዚአብሔርን ለማምለክ የተመረጠ ቦታ አለ በአዲስ ኪዳን ግን የተመረጠ ቦታም የለም የተመረጠ ቀንም የለም እግዚአብሔር መንፈስ ነው የሚሰግዱለት በመንፈስና በእውነት የትም ቦታ ሆነው ሊሰግዱለት ይገባል ነው የሚለው አንተ እንደው ምንድነው የምትለው ጂኦግራፊካሊ no worship doesn't not geographical location but a spiritual position ስለዚህ በአዲስ ኪዳን እግዚአብሔርን ማመልክበት ቀን ይሄ ነው የሚባል ቀን የለም እግዚአብሔርን ማመልክበት ቦታ ይሄ ነው የሚባል ቦታ የለም ህይወት ነው ህይወት ነው ሌሊት ነው ቀደም እንዳል ነው አልፎ አልፎ አይደለም የየቀኑ ነው ጥሪ ነው እንደውም ተቀለምን እንደሚል የእግዚአብሔር ቃል ይሄንን ማንበብ ጥሩ ነው እንደዚህ ነው የሚለው የእግዚአብሔር ቃል በመዝሙር 96 ላይ ቁጥር 1 ለእግዚአብሔር አዲስ ምስጋና አመስግኑ ምድር ሁሉ እግዚአብሔርን አመስግኑ እግዚአብሔርን አመስግኑ ስሙን ባርኩ እለት እለት ማዳኑን አውሩ ስለዚህ እለት እለት ማዳኑን እናወራበት ነው ለእግዚአብሔር ምናመጣው ነው ያልፎ አልፎ ህይወት አይደለም አምልኮ አይደለም ስለዚህ አምልኮ የየቀኑ ከሆነ ስለሆነ እናቃለን ይሄን ሚሽንስ ሚሽንም የየእለቱ በየቀኑ የምንኖረው በየቀኑ ቤተክርስቲያን አሁን ራስ በመድር ላይ ያለችው እኛ ሁሉ ያለነው የጌታ ዳግም ምጽአት እስካሁን ድረስ የዘገየው ለምንድን ነው ሚሽኑ እንዲደርስ ነው ስለዚህ አምልኮና ሚሽን የተቆራኙ ነገሮች ናቸው በየቀኑ እግዚአብሔር እንደሚመለከው ሁሉ በየቀኑ ሚሽን መስራት አለበት ሚሽን በሰራን ቁጥር እግዚአብሔርን የሚያመልኩ ሰዎችን ይያገኛል እንመጣለን እግዚአብሔርን የሚያመልኩ ሰዎች እየበዙ ሲመጡ የሚሽኑ ስራ እየተጠናቀቀ ይመጣል ያን ጊዜ የጌታ ዳግም ምጽአት ይሆናል ማለት ነው ስለዚህ ሚሽንን የእግዚአብሔርን ተልእኮና የእግዚአብሔርን አምልኮ መለየት አንችልም ይሄ ነው አሰብ እኔ በጣም ደስተኛ ነኝ ባንተ ለምን ሁለቱንም ይዛል አምልኮ ላይ በጣም ጥሩ ግንዛቤም ፓሽኑም አለ ሰዎች እንዲለወጡ ጥረት ታደርጋለህ ታመልካለህ ማለት ተመልካለህ ስለዚህ ሪሊ በህይወትም እንደገና ደግሞ በዝማሬም ደግሞ
ይሄ ስሜታችንን በመጠቀም ለሚደረገውም ላይ ቅርብ ነህ በጣም ሳይህ ማለት ነውና ሚሽን ላይ ደግሞ ያለህ ጥልቅ የሆነ አቋም እግዚአብሔር እንድናመሰግን የሚያደርግ ነው እንደ ቃለ ህይወት ቤተክርስቲያን አልፎ ደግሞ እንደዚህም ሚዲያ በእውነት በርታ ለማለት ፈልጋለሁ በዚህ አጋጣሚ ምናልባት ቀደምም አንስቻለሁኝና አንዳንዴ እንደ ቤተሰብ አንዳንድ ነገሮችን በመጠኑም ቢሆን ኤክስፖዝ ማድረጉ ጥሩ ነው እና ወንድማችን ደመቀ እንግዲህ ቀደም እንደተባባልነው ዛምቢያ ላይ በጣም በሁለት አመት ውስጥ አጥቢያ ተተክሏል ብዙ ስራ ተሰርቷል ቢነግራችሁ ሰዓት አይበቃም እንጂ ብዙ ብዙ ነገሮች ሆነዋል እዛ እዛ ማከለ ላይ ግን አሁን ካለብ ናሽናል የሚሽን አጠቃላይ ያገሪቱን ሁኔታ ያው በቢሮአችንም ካሉ የተለያዩ ሊሚቴሽኖች አንፃር መሰራት የሚገባው እግዚአብሔር ስራ በዛ ምድር ላይ ሳይያልቅ ነው እዚህ መጥቶ ያለው ሌሎችም ከሱ ጋር ማብሮ እንደዚህ የሆኑ አሉና እንዴ በእግዚአብሔር መንፈስ ድፍረት አንዳንድ ይሄንን የምትከታተሉ ወገኖች ዝም ብዬ ብለው ደስ ይለኛልና በኪሳቹ መሄድ የምትፈልጉ ዛምቢያ ባጭሩ ባላችሁ ነገር በንብረት በመን እግዚአብሔር ሚናገራችሁ ይሄ እነተኛ ክሊር የሆነ የተላኩ በቤተክርስቲያን እንግዲህ ተጸልዮላቸው ተገምግመው ተምረው ሚሽን ስኩል ገብተው ብዙ አጋ ከፍለው ነው ሚላኩት ቋንቋ ተምረው ስለዚህ ይሄ ምንም እንትን ያላለ ነገር ነው ሄዶ ሁለት አመት እዛ አጥቢያ ተክሎ የመጣ ሰው ነው እና እዚህ ጉዳይ ላይ እግዚአብሔር እንዲያሳስባችሁ አስቡ እግዚአብሔር ደግሞ እንደሚረዳችሁ ተስፋ አድርጋለሁኝና ኮንታክት ልታረጉን ትችላላችሁ ደውላችሁ ወደ ዛምቢያ ከሙሉ ቤተሰብ ጋር ሄዶ ይሄን አገልግሎት መቀጠል አለበት እሱ ብቻም አይደለም ሌሎችም እንዚህ መተው በፋይናንስ ጥረት ምክንያት ኮሚሽን ከይሩበት ተመልሰው መተው ይያሉ አሉና ይሄ በጣም ለቤተክርስቲያናችን በጣም ትልቅ ቦነት ማሰብ ያለብን ነገር ነው እግዚአብሔር በረዳን መጠን ሁላችንም እንድንነሳ እንደ ማልየ ህይወት ደግሞ ይሄንን ላበረታታችሁ ፈልጋለሁ እግዚአብሔር ይባርካችሁ የመጨረሻውን ነገር ምናደርገው እንድነው መልእክት እንደው ለቤተክርስቲያናችንም ለሌሎችም ምናስተላልፈው መልእክት አለ አንዳንድ ትንንሽ ሰከንድ ሰጣችኋለሁ ትሁት ትቅደምና ምንድነው ማስተላለፍ የምፈልገው መልእክት ሁላችንም ስፔሻሊ በየአጥቢያዎቻችን ያለን የቤተክርስቲያን መጋቢዎች ባላደረዎች ዘማሪዎች ላይ ህይወታቸው ላይ ማለት አንደኛ ቀድም ስናወራ ያወራነው አለ ለአምላክ ነው የሚቀርበው ለእግዚአብሔር ለትልቁ አባታችን ነው የሚቀርበው እና እንደው ዝም ብሎ የድረስ ነገር እንዳይሆን ደም ይቀድም ብሎታል ለሰው እንኳን ምናቀርበውን ነገር ተጨንቀን ተዘጋይተን ምናምን ነውና አባካቹ ለእግዚአብሔር የሚሆነውን ነገር ለእግዚአብሔር በሚመጥን መልኩ እናዘጋጀው ነው ሁለተኛው መሪዎች ለቤተክርስቲያን መሪዎች ያጥቢያ መሪዎች አባካቹ እንደዚህ አይነት ስልጠናዎች ሲመጡ ለዘማሪዎቻችን ለኳይሮች እድሎችን በመክፈት እንደዚህ አይነት ትሬኒንጎች ላይ እንዲሳተፉ ከተለያዩ ከእንደዚህ አይነት ሚኒስትሪዎች ጋር አብራቹ እንድትሰሩ ፓርትነር እንድትሆኑ ብዬ ጥሪ አቀርባለሁ ሁላችንም ደሞ ክርስቲያን የተባልን በሙሉ አምልኮ መዝሙር መዘመር ብቻ አይደለም ከምን ዘምረው መዝሙር ያለፈ ነው ህይወት ነው ብለናል ስለዚህ እውነተኛውን አምልኮ እንድንኖር አሳስባቸዋለሁ እንድንኖር ደግሞ እግዚአብሔር ይርዳንም እላለሁ የኔ የመጨረሻ መልእክት አሁን ቀድም አንተ የተናገርከው አለ በርግጥ ቤተክርስቲያን አሁን በዚህ ምድር ላይ ያለችው እንዳልነው የእግዚአብሔር አምልኮ እንዲሳካና እንዲሟላ በርካታ ሚሽናውያን መላክ አለባቸው በርግጥ እስካሁንም እግዚአብሔር እናመሰግናለን የኛ ቤተክርስቲያን በግሎባል ሚሽን አገልግሎት አማካኝነት በርካታ ሚሽናውያንን ለካ አስተማርታ ያገለግሉ ነው የሚገኙት አሁን ፊልድ ላይ ያሉ በርካቶች አሉ አሁንም እኛም ነበርን ተመልሰን መተን ነው ገንዘባተን ደሞ አሁን ተመልሰን ለመሄድ እየተዘጋጀን ነው ይሄ እንደ ቃለ ህይወት ቤተክርስቲያን ደግሞ መቶኛ አመታችንን ለማክበር አሁን 5 አመት ነው የቀረን በእነዚህ 5 አመታት እግዚአብሔር ቢፈቅድ 300 የዓለም አቀፍ አገልግሎቶች ለመላክ ነው ታስቦ ተጸልዮ እየተዘጋጁ ያሉና ወንድሞቻችን በደንብ ሊያግዙን ይችላሉ እኛ እግዚአብሔር የጠራን ሰዎች ነን ለሱ የተዘጋጀን ሰዎች ነን መከሩ ብዙ ነው ሰራተኞች ጥቂቶች ናቸው እና የመከሩ ጌታ ሰራተኞችን እንዲልክ
ለምኑ ተብሏል እኛ سنጸልይ እግዚአብሔር ሰዎችን ያስነሳል እነሆ እኔን ላከኝ የሚል ሰው ካለ የምትልክ ቤተክርስቲያን ደሞ ካለች እንዲላክ ደሞ የሚፈልግ እግዚአብሔር ካለ መመለክ ያለበት ይሄንን አፋጥነን ነው መስራት ያለብን እና እኛ አሁን እኔም ባለቤቴም ጌታ ሆይ በርግጥ አሁን እኛ ቤተክርስቲያን ወደ ምትልከን ነው ምን ሄደው ያኔ ሁለት አመት ያገለገልነው ዛምቢያ ነው ከዚህ በኋላ አሁን ቤተክርስቲያን አሁን ታቃለ ከቪዛ ጋርም የተገናኙ ጉዳዮች አሉ እና ፊልዱን የት እንዳለ መጣቆ ቤተክርስቲያን ናት መልሳ ወደ ዛምቢያ ተላከን ኦፍ ኮርስ ዛምቢያ ያለችዋ ቤተክርስቲያን ትፈልጋናለች ነገር ግን ጌታ የስ የሚለው የት ነው በዚህ ጊዜ ሬዲ ሆኖ የት ነው ወደሚለው ቤተክርስቲያን ወደ ምትልከን እኛ ለመሄድ ዝግጆች ነን ነገር ግን አሁን የሚያስፈልገን ገንዘብ ነው ገንዘብ ደግሞ በጣም ብዙ ትልቅ ነገር አይደለም በቃ ነገሩ ቢገባን ካሰብ ነው ለሚሽን ማን ሆኖ ነገር የለም ምክንያቱም እግዚአብሔር ለሚሽን ልጅውን ልኳል እኛ ደግሞ ማን ሆኖ ነገር የለምና just we put yes in our table እኔም ባለቤቴም ጌታ ሆይ ወደምትፈልገው ሀገር ለመላ ብትልከን እኛ ዝግጁዎች ነን ብለን ለጌታ yes ብለን አስቀምጠናል ፈርመንለታል እግዚአብሔር በእውነት እና እየጠበቀን ነው ተስፋ አረጋለሁኝ ከዚህ በላይ ምን ቆይ አይመስለኝም እና why because mission exists because worship doesn't wow ውድ ተመልካቾቻችን እጅግ አድርገን እናመሰግናለን ስለ ቆይታችን ስለ ተከታተላችሁን እንደገና ደግሞ እንግዶችን በማሌ የህይወት ስም እንዲሁም ደግሞ በህይወት ቴሌቪዥን በተመልካቾችም ስም በጣም አመሰግናለሁ ወንድሜ አትጨነቅ ፓስተር ደመቀ ዳንኤል በእውነት ባይዘወይ በሾኔ ካለህ ቤተክርስቲያንም መጋቢ ሆኛ አገልግያለሁ ኦ በመጋቢነትም አገልግያለሁ ስለዚህ በጣም እግዚአብሔር ይባርክ በእውነት ፈቃደኛ ሆነ አሁን ከሰዓት መንገድ መሄድ ነበርባችሁ ከጧት መሄድ ነበርባችሁ ቀርታችሁ ዋጋ ከፍላችሁ ነው ይሄንን ፕሮግራም ያደረግነውና በተመልካቾች ስም እጅግ አድርጌ አመሰግናለሁ እግዚአብሔር ያክብርልኝ እህቴ ወጣት ተትና ሳኦል ደግሞ እግዚአብሔር ይባርክሽ እግዚአብሔር ያሳድግሽ ብዙ ነገር እንግዲህ ከፍተሻለ ብዙ ነገር ተማሪያለሽ እንግዲህ ከታላላቆቻችን መማር ከሁላችንም ይጠበቃል በርቺ በማስተማርም በማገልገልም እግዚአብሔር ካንቺ ጋር ይሁን በተመልካቾች ስመንችንም በጣም አመሰግናለሁ ጌታ ያክብርልኝ አዶኖ ምናልባት ከመዝጋታችን በፊት ለዚህ ትሬኒንግ ጋበዙንን ምናልባት የአፍሪካውንና የኢንተርናሽናሉን ኮርዲኔተሮች ብናመሰግን ደስ ይለኛል dear pastor kutala we love you and we really thank you for your mere and very kind coordination and invitation to just make us participate there and share this very amazing truth thank you god bless you ምናልባት አንተ ደግሞ ድዋይንን ብታመሰግነው ደስ ይለኛል yes pastor dwayne moore thank you so much we are very grateful as Ethiopian next levelship international here actually የተመዘገበ አይደለም እዚህ ሀገር እኛ ሚኒስትሪ አይደለም እኛ በጎ ፈቃደኛ ወንድሞች እናቶች ተሰባስበን በነጻ ፈቃድ ምናገለግለው ነው but thank you for supporting us and it's we are so grateful for what you are doing there and just I can't say thank you for everything what you have done for us in all those weeks you just take good care of us in everything for food accommodation even local transportation we are very safe and may God bless you all you and all the teams in the name of Jesus amen bezi atnaqanal kekari ye hiwot television programosh gara abrachu qoyu samint belila zigijet enganañalen namasegnal